ስሜ ዶክተር ቤተልሔም ዳምጤ ይባላል። የህፃናት ህክምና ስፔሻሊስትና ረዳት ፕሮፌሰር ነኝ። በአሁኑ ሰዓት በየካቲት 12 ሆስፒታልና በአበበሽ ጎበና እናቶችና ህፃናት ሆስፒታል በማገልገል ላይ ይገኛለሁ። በህፃናት ላይ የሚከሰት የሰውነት እብጠት የተለያየ መንስኤ ሊኖሩ ይችላል። በመጀመሪያ እብጠት ሎካላይዝድ ወይም ደግሞ አንድ አካባቢ የሚከሰት እብጠትና ጀነራላይዝድ ወይም ደግሞ አጠቃላይ የሆነ እብጠት ብለን እንከፋፈላቸዋለን። ሎካላይዝድ ወይም ደግሞ አንድ አካባቢ የሚከሰት እብጠት ቬነስ ኦብስትራክሽን ወይም ደግሞ የደንባባ መዘጋት ሊኖር ይችላል። ሊምፋቲክ ኦብስትራክሽን ወይም ደግሞ የሊምፍ መዘጋት ሊኖር ይችላል። ጀነራላይዝድ የምንለው ደግሞ በተለያዩ ምክንያቶች ሊከሰት ይችላል። የእብጠቶችን መንስኤዎች ደግሞ ስናይ አንደኛው የሀርት ፌሊየር ወይም ደግሞ ልብ በአግባቡ ስራን በማትወጣበት ጊዜ ነው። ይህን ደግሞ አንዳንድ ልጆች ሲወለዱ ጀምሮ የሚኖር የልብ ችግር ሊኖር ይችላል፣ ወይም ደግሞ ከጊዜ በኋላ የመጣ የልብ ችግር ሊኖር ይችላል። በዚህ ምክንያት ሀርት ፌሊየር ሲከሰት የሰውነት እብጠት ሊኖር ይችላል። ህጻናት ላይ በእድሜያቸው አነስ ያሉ ህጻናት ላይ ጡት ሲጠቡ ማቆራረጥ፣ በላብ መጠመቅ ሊኖር ይችላል። በቂ ክብደት አለመጨመር፣ እንዲሁም ደግሞ ተደጋጋሚ ኢንፌክሽን ይይዛቸዋል። ሌላ ደግሞ በእድሜያቸው ተለቅ ያሉ ልጆች ላይ ደግሞ ምን ሊያሳይ ይችላል? በቀላሉ ቶሎ መድከም ሊሆን ይችላል። ትንፋሽ ማጠር፣ ሳል፣ እንዲሁም ደግሞ የሰውነት እብጠት ሊያሳይ ይችላል። ስለዚህ የሀርት ፌሊየር እንደ አንድ የሰውነት እብጠት ምክንያት ሊሆን ይችላል። ሌላኛው ደግሞ ከኩላሊት ጋር ተያይዘው የሚከሰቱ ችግሮች ናቸው። እነዚህም ደግሞ ልጆች ላይ በተለይ ኔፍሮቲክ ሲንድረም የሚባልና ኔፍሪቲክ ሲንድረም የሚባል ካለ የሰውነት እብጠት ሊከሰት ይችላል ይህ ኔፍሮቲክ ሲንድረም የምንባለው ከሰውነታቸው ውስጥ ከልጆች ሰውነት ውስጥ ከፍተኛ መጠን ያለው ፕሮቲን ወይም ደግሞ አልቡሚን በሽንት ምክንያት በሚወገድበት ጊዜ ነው። ይህ በሚሆንበት ጊዜ ሰውነታቸው ውስጥ ያለው ፕሮቲን ወይም ደግሞ አልቡሚን ያንሳል፣ የሰውነት እብጠት ሊኖር ይችላል። እና የዚህ እብጠት በምናይበት ጊዜ በአብዛኛው ጠዋት ከእንቅልፋቸው ሲነሱ አይናቸው አካባቢ እብጠት ይኖራል። ከዛ በኋላ ደግሞ የቆየ እግራቸው አካባቢ እንዲሁም ቁርጭምጭሚታቸው አካባቢ እብጠት ልናስተውል እንችላለን። ሌላኛው ደግሞ ኔፍሪቲክ ሲንድረም የምንለው ነው። ከኔፍሪቲክ ሲንድረም ውስጥ ደግሞ በብዛት የሚከሰተው ከኢንፌክሽን በኋላ የሚከሰት ችግር ነው። ይህ ደግሞ ልጆች በአብዛኛው ከአንድ እስከ 3 ዓመት በፊት ምናልባት የጉሮሮ ኢንፌክሽን ኖራቸው ሊሆን ይችላል፣ ወይንም ደግሞ ከ3 እስከ 6 ዓመት በፊት የቆዳ ላይ ኢንፌክሽን ሊኖራቸው ይችላል። ይህ ተጋላጭነታቸውን ይጨምራል። በዚህ ኔፍሬቲክ ሲንድረም የሚከሰተው ችግር ከሰውነት እብጠትን ሊያመጣ ይችላል። ከዛ ውጭ ደግሞ በተጨማሪ ምን ልናስተውል እንችላለን? ደም ግፊት ሊኖር ይችላል፣ እንዲሁም ደግሞ የሽንት ቀለም መቀየር እንደ ደም መምሰል ወይም ደግሞ ኮካኮላ ከለርድ ዩሪን የሚባል ሊኖራቸው ይችላል። ስለዚህ እንደዚህ በሚኖራቸው ጊዜ ወደ ሕክምና ተቋም መውሰድ ይገባናል። ሌላኛው ደግሞ የሰውነት እብጠት መንስኤ ከጉበት ጋር የተያያዙ ችግሮች ሊሆኑ ይችላሉ። የጉበት ጋር የተያያዙ ችግሮች በአብዛኛው እብጠታቸው ከሆድ አካባቢና ከጉበታቸው በታች እብጠት ሊኖር ይችላል። ተጨማሪ ምልክቶችም ሊያሳዩ ይችላሉ ከጉበት ጋር የተያያዘ ችግር ካለ። እነዚህም ደግሞ ማቅለሽለሽ፣ ማስመለስ ሊኖር ይችላል። እንዲሁም ደግሞ የአይን ቢጫ መሆን እንዲሁም ደግሞ የሰውነት ቢጫ መሆን ሊከሰት ይችላል። እንዲሁም ደግሞ በቀላሉ ከተለያየ ቦታ ደም መድማት ሊኖር ይችላል። ሌላኛው መንስኤ ደግሞ የሰውነት እብጠት መንስኤ በምናይበት ጊዜ ፕሮቲን ሉዚንግ ኢንተሮፓቲ ይባላል። ወይም ደግሞ በአንጀት ችግር ምክንያት ከሰውነታችን ውስጥ ከፍተኛ መጠን ያለው ፕሮቲን በሚወገድበት ጊዜ ነው። ተጨማሪ ምልክቶችን በምናይበት ጊዜ የዚህ የፕሮቲን ሉዚንግ ኢንተሮፓቲ ተቅማጥ፣ ማስመለስ ሊኖር ይችላል። የሆድ ህመም ሊኖር ይችላል። ሌላኛው ልጆች ላይ የሰውነት እብጠት ሊያስከትል የሚችል ነገር የከፍተኛ የምግብ እጥረት በሚኖርበት ጊዜ ወይም ደግሞ በሕክምናው አጠራር ሲቪር አኪዩት ማልኑትሪሽን ብለን እንጠራዋለን ምክንያት ሊሆን ይችላል። ሲቪር አኪዩት ማልኑትሪሽን ከፍተኛ የምግብ እጥረት እብጠት ሊኖረውም ይችላል፣ ወይም ደግሞ ኢደማተስ የሚባል ነው፣ ወይም ደግሞ እብጠትም ላይኖረው ይችላል። ስለዚህ እነዚህ እብጠት ያላቸው የምግብ እጥረት ከፍተኛ የምግብ እጥረት ያላቸው ልጆች ሰውነታቸውን በሰውነት እብጠት ሊመጡ ይችላሉ ማለት ነው። ስለዚህ ህክምናውን በምናይበት ጊዜ እንደ መንስኤው ነው ህክምናው። እንደ አጠቃላይ ግን ህክምናቸው ምን ምን ሊሆን ይችላል ብለን በምናይበት ጊዜ አንደኛ የሚመገቡት የምግብ ላይ የጨው መቀነስ ነው። ሌላኛው ደግሞ ዲያውሬቲክ ወይም ደግሞ በተለምዶ ህብረተሰቡ ጋር ሽንት የሚያሸና መድኃኒት ነው የሚባለው እሱ መጠቀም ሊሆን ይችላል። ወይም ደግሞ አንዳንድ ልጆች ላይ አልቡሚን የሚባል መድኃኒት ሊጠቀሙ ይችላሉ ማለት ነው። ቤተሰብ ማድረግ ያለበት ምንድነው? ልጆች ላይ እብጠት በሚከሰትበት ጊዜ አንደኛ እብጠቱ ከየት ነው የተነሳው የሚለውን ነገር ማስተዋል አለባቸው። ከፊታቸው ጀምሮ አካባቢ ነው፣ አይናቸው አካባቢ ነው ጀምሮ የተነሳው እብጠቱ ወይስ ደግሞ ከእግራቸው ከታች ጀምሮ ነው የሚለው እብጠቱ ማስተዋልና መከታተል አለባቸው። ከዛ ደግሞ የዚህ እብጠቱ መንስኤ እንዲታወቅ ወዲያውኑ ወደ ህክምና ተቋም ሄደው ተገቢው ምርመራ ማድረግ አለባቸው። ምክንያቱም ህክምናው እንደ መንስኤው ስለሚወሰን ወዲያውኑ ወደ ህክምና ተቋም ወስደው ልጆቻቸውን እንዲያስመረምሩ ማድረግ አለባቸው።